Assalamu alaikum. Peace be upon you. Assalamu alaikum. Salam bannanta layihun. Bismillahirrahmanirrahim. Ba Allah sim ejje gazany ruh ruh bohono. እህቶቼ ወንድሞቼና እንዲሁም ወዳጆቼ የዛሬውን ፕሮግራም አቀራረብ ገልጻለሁ። በመጀመሪያ ኤስ ጂሚ ስዋጋርት ንግግራቸውን ለ30 ደቂቃ ያቀርባሉ። ከዚያም ወንድም አህመድ ዲዳት ለ40 ደቂቃ ያህል ንግግራቸውን ያቀርቡና በመቀጠል ኤስ ጂሚ ስዋጋርት መድረኩን በመያዝ ለ10 ተጨማሪ ደቂቃዎች ንግግር ያደርጉልናል። ملك ملكا منا فتحاوي نوبلن انجم متعلن ولدتو وغنوشم تسمام توبتال يهين دابكا نانتا تاداميوش تياكي وچاچهون لهولدتو مغلا سبوش لماقرب الدلو يسد تاچوال لتياكي انا ملسو يان دسات جزين نورانا اندگنا يكرك كرور اس مصحف قدوس يفتاريك آلنون يميلونو እዚህ የታደምነው ሙስሊሞችም ሆነ ክርስቲያኖች መልካም ባህሪ ማንጸባረቅ ይተበቀብናል። አላህ ሱብሃነሁ ወተዓላ ሁላችንንም ይባርከን። አሁን ቄስ ጂሚ ስዋጋርትን ጋብዛለሁ። Thank you so very very much. I'm so very እጅግ በጣም አመሰግናለሁ። በዚህ ምሽት እዚህ በመገኘቴ በጣም ደስታ ይሰማኛል። ይህ የክርክር መድረክ በሙስሊም ወዳጆቻችን ቢዘጋጅም እኚህ የተለዩ የሙስሊሙ ዓለም ምሁር ሚስተር አህመድ ዲዳት በህይወታችን በአንድ አጋጣሚ ከሚያጋጥሙን ክቡር ሰዎች አንዱ ናቸው። ከኛ ጋር ለመሆን ወደ ከተማችን ስለመጡ በርግጥ ከርሳቸው ጋር የተገናኘነው ዛሬ ከቀትር በኋላ ሲሆን እነቱን ለመናገር ከጥቂት ደቂቃዎች በፊት ነበርና በዚህ ምሽት ነው ማለት ይኖርብኛል። እዚህ ያለነውን ክርስቲያኖች ሙስሊሞችም እንደምትጋሩን ተስፋ በማድረግ ከተሰጠኝ 30 ደቂቃ እንደቀነስብኝ ሁላችንም ሚስተር ዲዳት ወደ ከተማችን አድሜሩ የእንኳን በደህና መጡ ሞቅ ያለ የወዳጅነት ጭብጨባ እንድናደርግላቸው ጠይቃለሁ። እርሳቸው ምሁር ሲሆኑ እኔ ግን የመጽሐፍ ቅዱስ ምሁር ሳልሆን የቴዎሎጂ ተማሪ ነኝ። ከባለቤቴ ጋር ወደዚህ አዳራሽ ከመግባታችን በፊት ሲቀልዱብን እኔ እስልምና 4 ሚስቶችን ይፈቅዳል ስላቸው ኦ እስከ 4 ብለው ይርሙኝ ነው። ጥሩ ሚስተር ዲዳት ክርስትና አንድ ብቻ ስለሚፈቅድ በመጀመሪያ ኢላማዬ ምርጧን አግኝቻለሁ አልኳቸው። I am honored to be here tonight. Very pleased to have this opportunity. በዚህ ምሽት እዚህ በመገኘቴ ክብር ይሰማኛል። የእግዚአብሔር ቃል ነው ብለን ስለምናምንበት መጽሐፍ ቅዱስ ጥቂት ቃላት ለመናገር እድሉ ስላጋጠመኝ በጣም ደስተኛ ነኝ። ንግግሬን ከመጀመሬ በፊት አንድ ነገር ማለት ፈልጋለሁ። ስለ እስላም ብዙ የማውቀው የለኝም። ይሄን የምለው በኩራት መንፈስ ሳይሆን ታማኝ መሆን ስላለብኝ ነው። ባለፉት ጥቂት ወራቶች ውስጥ ስለ እስልምና በጥቂቱ ጥናት አካሂጃለሁ። ነገር ግን የዛሬ 2 ዓመት አካባቢ መስለኛል ስለ ቁርአን በቴሌቪዥን አጸያፊ ቃል ተናግሬ ነበር። በዚያ ሳምንት የተናገርኩትን አላዳመጣችሁ ከነበረ ምን ብዬ እንደነበረ ደግሜ አልነግራችሁ። ለተናገርኩት ግን ይቅርታ ጠይቃለሁ። ከዚያ በኋላ አድርጌው አላውቅም ደግሜም አላደርገው። ምክንያቱም
መደረግ የሌለበት መሆኑ ስለተሰማኝ ነው። ከዚያ ጊዜ በኋላ ከላይ እንደተቀስኩት ጥናቶችን አካሂጃለሁ። ከጥናቱ እንደተማርኩትም ሙስሊሞች በምድር ላይ ካሉ ሰዎች ሁሉ በእንግዳ አክባሪነት የታወቁ ስለመሆናቸው፣ ሌላው ደግሞ ሁላችሁም ለእምነታችሁ የቆማችሁ ቆራጥና ጠንካሮች ስለመሆናችሁ ነው። በሌላ አነጋገር ስራችን ብላችሁ መያዛችሁ ለእናንተ የሚያሳፍር ድርጊት አይደለም። መድረክ አስተባባሪው ከጥቂት ጊዜ በፊት እንደገለጹት ዛሬ በዓለማችን ላይ ከባድ ተጽዕኖ እያደረጉ ያሉት ሃይማኖቶች ክርስትናና እስልምና ናቸው። ከሁሉ አስቀድሜ ለማለት የምፈልገው እውነተኛ ክርስቲያን ሁሉ ሙስሊሞችን ይወዳል። የምናገረው ከልቤ ነው። ቁርአንን ማክበር እንዳለብኝ ተምሬያለሁ። ሙስሊሞችንም ማክበር እንዳለብኝ ተምሬያለሁ። ቁርአን የእግዚአብሔር ቃል ነው ብዬ አላምንም። ሙሐመድ የጌታ ነብይ ናቸው ብዬ አላምንም። ነገር ግን የምታምኑትንና እምነታችሁን እንዲሁም እውነተኝነታችሁን አከብራለሁ። በተደጋጋሚ በቴሌቪዥን ታዳሚዎች ፊት ይህን መጽሐፍ ቅዱስ ወይም ተመሳሳዩን ብዙዎች በርግጥ ሳታዩኝ አይቀርም በዓለም ላይ በ140 ሀገሮች በሚተላለፉ የቴሌቪዥን ጣቢያዎች አድርጌዋለሁ። ይህ የእግዚአብሔር ቃል መሆኑን አረጋግጫለሁ። ከዚህ ሌላ የአምላክ ቃል እንደሌለም ተናግሬያለሁ። የምንኖረው፣ የምንሞተው፣ የምንዋኘውና የምንሰምጠው በዚህ መጽሐፍ ነው። ይሄን አምናለሁ። ይሄን በሙሉ ልቤ ነው የማምነው። በርግጥ ይሄን መናገሩ ብቻ ተራ ነገር ነው። ስለ መጽሐፉ ይሄን አይነቱን ብቻ መናገሩ ያን ያህል ዋጋ አይኖረውም። የዚህን ምሽት ንግግሬን እኔና ሚስተር አህመድ ዲዳት በማንስማማበት የመጽሐፍ ቅዱስ ጥቅስ መጀመር እፈልጋለሁ። ይሄ ጥቅስ ከጌታ ቃል ውስጥ በክርስቲያኑ ዓለም እጅግ ተወዳጅ ጥቅስ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልዩ የሆነውን ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ልዩ የሆነውን። ሚስተር አህመድ ዲዳት ዘረርኩት አይደል? ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልዩ የሆነውን ልጁን እስኪሰጥ ድረስ። ይሄ ጥቅስ በዚህ ምሽት ለምናገረው ቃል መነሻ መሰረት ይሆነኛል። ሁላችንም ካንገታችን በማጎንበስ እግዚአብሔርን ለዚህ ሙከራችን በረከቱን እንጠይቃለን። በሰማይ ያለህ አባታችን ሆይ ወዳንተ ስንመጣ ሁላችንም እርዳታህን እንጠይቃለን። ሁላችንም በመልካም ባህሪ እንድንታነጽ ለመታነጻችንም እርግጠኛ ሆነን በጸጋህና ችሮታህ አንተ በሻኸው መንገድ ሁሉ የምታደርገን ይሁን። አንተን ለማወደስ የምንለው ሁሉ አንተ የሻኸው እንዲሆን በምትፈልገው መንገድም እንዲሆን ሁላችንም እንጠይቀሃለን። በተባረከውና በተወደደው በኢየሱስ ስም ክርስቲያኖች አሜን አሜን እንድትሉ። መጽሐፍ ቅዱስን እግዚአብሔር ጻፈው የሚል ማንም ክርስቲያን አይኖርም። አምላክ መጽሐፍ ቅዱስን አልጻፈውም። ግልጹን ለመናገር እግዚአብሔር ከጻፈው ውስጥ የማውቀው በርግጥ ለሙሴ የሰጠውን 10 ትእዛዛትን በድንጋይ ላይ መጻፉ ነው። እነዚህ ትእዛዛት ለብዙ ምዕተ ዓመታት በሳጥን ውስጥ ታሽገው ተቀምጠው ነበር። ነገር ግን የእግዚአብሔር ቃል የሆነው መጽሐፍ ቅዱስን እግዚአብሔር አልጻፈው፣ ሰው ነው የጻፈው። መጽሐፍ ቅዱስ ቤተ መጻሕፍት ነው። የተጻፈውም በሰው እጅ ሲሆን እንደ ሳይመን ፒተር አገላለጽ በመንፈስ ቅዱስ ግፊትና አነሳሽነት ነው የተጻፉት። ፒተር አክሎም ሲገልጻቸው ቅዱሳኑ ሁሉ መጽሐፍ ቅዱስን የጻፉት በኃይል እየተብራራላቸው ከእርሱ የመጣውን እንዲጽፉ ተደርገዋል ይላል። እግዚአብሔር ጸባያቸውን ባሕርያቸውንና ለእርሱ ያላቸውን ተገዥነትና
አንዳን ዴም ውስጣዊ ሳቢያቸውን ለቃሉ ተጠቅሞባቸዋል የሰው ልጆችን የመረጠበትም ዋናው ምክንያት ለዚህች ዓለማችንና ለመላው የሰው ልጅ ለነደፈው ታላቅ ቅድ የሰው ልጆች በመግባቢያ ቋንቋቸው በቀላሉ እንዲረዱትና እንዲያስተውሉት ብሎ በዚህች ምድራችን ላይ ከሚገኙ መጽሐፍት ሁሉ እንደዚህ መጽሐፍ የጽሑፍ ይዘቱ የተተቸ የለም። እዚህ መድረክ ላይ ቆሜ ስለ መጽሐፍ ቅዱስ ለመናገር በመሞከሬ ጥቅማልባ እንደሆንክ የሚሰማኝ ከእኔ በላይ አንቱ የተባሉ ምሁራን የመጽሐፍ ቅዱስን እያንዳንዱን አረፍተ ነገር በጣም በጣም ደጋግመው ተችተውት ይወጣለት በመሆኑ ነው። ምሁራኑ ገንዘባቸውንና ጊዜያቸውን ሳይቆጥቡ ስለ ቃሉ አረጋግጠዋል። እኔ ራሴም መጽሐፍ ቅዱስን ብዙ ብዙ ጊዜ አንብቤዋለሁ። ሌሎች መሰሎችም ከኔ በጥፍ አንብበውታል። ከኔ በላይ እውቀት ያላቸውና የኢብራይስጥና ግሪክ ቋንቋን እጅጉን የተረዱ ናቸው። የመጽሐፍ ቅዱስ የመጀመሪያዎቹ ጽሑፎች ከ3500 ዓመት በፊት የተጻፉ ናቸው። እስከማውቀው ድረስም በምድር ላይ ብቸኛውና ቀደምትነት ያለው የራእይ መጽሐፍ ነው። እኛ አምስቱን መጽሐፍት ኦሪቶችን ሙሴ እንደጻፋቸው እናምናለን። አምስቱ የመጽሐፍ ቅዱስ መጽሐፎች ከጥቂቱ የኦሪት ዘዳግም መጨረሻ ቁጥሮች በስተቀር ሙሴ ጽፏቸዋል። እነዚህንም ጥቅሶች ቢሆን ሙሴ ጽፏቸው ሊሆን ይችላል። ምክንያቱም እኛ እንደምናምነው ሙስሊሞችም ይህን እምነታችንን እንደሚጋሩልን አውቃለሁ። የእግዚአብሔር ኃይል ወደር የሌለውና ሙሴ አሟሟቱ እንዴት እንደሆነና የቀብሩ ስነ ስርዓት በትክክል በምን አይነት እንደሚፈጸም ሊገልጽለት አይሳነውም ነበርና ለፈጣሪ ይሄ አይቸግረውም። እነዚህን ጥቅሶች የጻፈው ሙሴም ይሁን ኢያሱ የተጻፈው ከ3000 ዓመት በፊት ነው። አብዛኞቻችሁ እንደምታውቁት ይሄ የአምላክ ቃል የተጻፈው በ40 ሰዎች ነው። የተጻፉትም በተለያዩ የጊዜ ልዩነቶች ሲሆን ከ1600 እስከ 1800 ዓመት ባለው ጊዜ ውስጥ ነው። የመጨረሻው መጽሐፍም የተጻፈው ከኢየሱስ ስቅለት ትንሣኤና እርገት በኋላ በግምት 100ኛው ዓመት አካባቢ በሐዋርያው ዮሐንስ የተጻፈው ነበር። ቀደም ብዬ እንደጠቀስኩትም በዓለም ላይ ከሚገኙት መጽሐፍት ሁሉ በላይ የተተቸ መጽሐፍ መሆኑን ተናግሬያለሁ። አንድ ሊሰመርበት የሚገባ ነገር ልንገራችሁ። በሰፊው በጥቅም ላይ ውሎ የሚገኘው የቁርአን እንግሊዝኛ ትርጉም ተርጓሚ ዩሱፍ አሊ ክቡር ፍሬደሪክ ኪንያንን 2 ጊዜ የታወቁ ተቺ እንደሆኑ በትርጉሙ ላይ ይገልጻቸዋል። ኪንያን ቀድሞ ስራቸው የእንግሊዝ ሙዚየም ቅርስ ጥበቃ ክፍል ኃላፊና በዓለም ላይ የሚገኙ ቀደምት የጥንታውያን የጽሑፍ ሥራዎችን ከሚተቹ ተቺዎች አንዱ የነበሩ ናቸው። መድገም እፈልጋለሁ። ኪንያን በዓለም ላይ ከሚገኙ ቀደምት የጥንታውያን የጽሑፍ ሥራዎችን ከሚተቹ ተቺዎች አንዱ ነበሩ። ኪንያን የመጽሐፍ ቅዱስን ተአማኒነት በተመለከተ ሲናገሩ ድምዳሜ ላይ የደረሱት ማንም ክርስቲያን የሆነ ሁሉ መጽሐፍ ቅዱስን በሙሉ በእጁ ያለምንም ጥርጣሬና ፍራቻ ከያዘው የያዘው መጽሐፍ ቅዱስ እውነተኛው የእግዚአብሔር ቃል መሆኑን ይወቅ ብለዋል። ጌታ ኢየሱስን በተመለከተ የሃርቫርድ ዩኒቨርሲቲ ፕሮፌሰር ሳይመን ግሪንሊፍ ከዩኒቨርሲቲው የሕግ ታላቅ የክብር ዲግሪና የጠቅላይ ፍርድ ቤት ዳኛ ጆሴፍ ስቶሪ ጋር በመሆን ወራት ለፈጀ ጊዜ መጽሐፍ ቅዱስን በጥልቀት ካጠኑ በኋላ ነበር ሃይማኖት የለሽነታቸውን የተዉት። ግሪንሊፍ በአሜሪካ ሕጋዊ ማስረጃ በመስጠት የተዋጣላቸው ግለሰብ ናቸው። ረጅም ጊዜ ከፈጀው ትችትና ምርምራቸው በኋላ የእግዚአብሔር ልጅ ኢየሱስ ክርስቶስ በተጻፈውም ሆነ በታሪካዊ ስቅለቱ ትንሣኤውና እርገቱ ለኃጢአታችን ቤዛ ለመሆን እንደሆነ የማያጠራጥር
ማስረጃን መሰረት ያደረገ መሆኑን አስመረውበታል እኚህ ሰው በአለማችን ላይ ከሚገኙ ድንቅ ሰዎች መሃል ናቸው በኦክስፎርድ ዩኒቨርሲቲ የታሪክ ትምህርት ክፍል ኃላፊ የሆኑት ቶማስ አርኖልድ ከመጽሐፉ ጋር ሙሉ በሙሉ በመስማማት እንዲህ ብለው ጽፈው ነበር ቀደምት ታሪኮችን ማስረጃዎችና ክብደታቸውን እንመረምረውና እንዳጠና ብዙ ጊዜ ይጠቅሙኝ ነበር በሰው ልጅ ታሪክ ውስጥ በምንም መልኩ ወደር የሌለው ክስተት በበቂና በተሟላ ማስረጃ የተረጋገጠ ትክክለኛና ጠያቂ በቀላሉ ሊረዳው የሚችል የሆነ ከእግዚአብሔር ከተሰጠን ምልክቶች ውስጥ ከኢየሱስ ክርስቶስ ሞቶ መነሳት በላይ የማውቀው የለም ብለዋል ይህ አባባላቸው በእግዚአብሔር ቃል በግልጽ ተጠቅሷል ማንም ሰው እንደ ኢየሱስ ሞቼ እነሳለሁ ያለ የለም አንዳንድ ሰዎች ስለተለያዩ አይነት የመጽሐፍ ቅዱሳን መጽሐፍት ይናገራሉ ይህ አባባል በራሱ ስህተት ነው መጽሐፍ ቅዱስ አንድ አይነት ብቻ ነው ያለው ትርጉሞች ግን ብዙ አሉ ምሁራኖቻችን ብዙ ጊዜ በትርጉም ላይ እርስ በርስ ይከራከራሉ የኪንግ ጀምስ መጽሐፍ ቅዱስ ብለን በተለምዶ የምንጠራው አጠራሩ ስህተት አለበት መሆን የነበረበት የኪንግ ጀምስ ትርጉም የሚለው ነው ከመጽሐፍ ቅዱስ ውስጥ እንዲወጡ የተደረጉ አንዳንድ መጽሐፍት አሉ እንዲወጡ የተደረጉት ከኪንግ ጀምስ መጽሐፍ ቅዱስ ጋር ስለማይጣጣሙ ነው ይህም ብሉይ ኪዳንን በኢብራይስጥና በአርሜይክ ከተጻፉት እንዲሁም አዲስ ኪዳንን ደግሞ በግሪክ ቋንቋ የተጻፈውን በመውሰድ ከብዙ ድካምና ያላሰለሰ ልፋት በኋላ የተገኙ የሥራ ውጤቶች ናቸው ከትርጉሞች ውስጥ አንዳንዶቹ ትክክል አይደሉም ብለን እናምናለን እኔ ግን በግሌ የኪንግ ጀምሱን ነው የምወደው ቁርአንም ቢሆን በዚህ መልኩ ወደ ብዙ ቋንቋዎች የተተረጎመ ነው በእንግሊዝኛ ቋንቋ የቁርአን ትርጉሞች በብዛት ይገኛሉ በደቡብ አፍሪካ ከተሳሳትኩ ሚስተር ዲዳት ያርሙኛል በ1978 አንድ የቁርአን ትርጉም ለህትመት ከበቃ በኋላ ጭቅጭቅ በማስነሳቱ ከገበያ እንዲሰበሰብ ተደርጓል ስለዚህ አንድን ቋንቋ ጎትቶ ወደ ሌላ ቋንቋ በመተርጎሙ ሂደት ላይ የቁርአን ምሁራንም ከኛ ጋር ተመሳሳይ ችግር አለባቸው ስራውም ቀላል አይደለም በአንዳንድ ቋንቋዎች ውስጥ ለማለት የምትፈልጉትን ለማስረዳት እንኳ ቃላቶች አይገኙም ስለዚህ ትክክለኛ ትርጓሜን የሚሰጥ ቃል ከቋንቋ ቋንቋ ማግኘቱ በጣም የሚያስቸግር ሙያ ነው ከቀደምቶቹ ኢብራይስጥና ግሪክ ቃላቶችን ወስዶ ወደ ሌላ ቋንቋ መተርጎምም እንደዚሁ አስቸጋሪ ነበር ከአዲስ ኪዳን ብቻ የእግዚአብሔር ቃል ናቸው የምንላቸው 24000 የሚሆኑ መጽሐፍት ይገኛሉ ከነዚህ መጽሐፍት ውስጥ ከኢየሱስ ልደት በኋላ 350ኛው ዓመትና ከዚያም በታች እድሜ ያላቸው ይገኙበታል የመጀመሪያውና ዋናው የእግዚአብሔር ቃል ግን የለም እንደ ጠቀስኩትም የመጀመሪያውና ዋናው የእግዚአብሔር ቃል ከ3500 ዓመት በፊት በቆዳ ላይ ወይም በድንጋይ ላይ ተጽፎ ነበር አሁን ግን የሉም ጠፍተዋል ምናልባት ብዙ ከማገልገል ወይም ጥራቱን ባልጠበቀ ነገር ተጽፈው ስለነበረ ይሆናል የጠፉት ነገር ግን የቀደሙት መጽሐፍት 24000 ቅጂዎች ተሰርተዋል አንድ ጥልቅ ጥናት ስለ ቀደምት የጽሑፍ ቅርሶች እንደሚነግረን እነዚህን ቅጂዎች በተመለከተ ቢያንስ 10 ቀደምት ጽሑፎች ከተገኙ ዋናው ኦሪጂናሉ መሆኑን ለማረጋገጥ ኦሪጂናሉ ጽሑፍ አያስፈልግም ምንም እንኳ የተወሰኑ ልዩነቶች መኖራቸውን ባንክድም መሰረታዊ የቃላቶች ለውጥ ግን ያልተደረገባቸው 24000 ቅጂዎች መኖራቸውን እንገነዘባለን ጥርጣሬ አለባቸው ብለን የፈረጅናቸው አንዳንድ መጽሐፍት ይገኛሉ እነዚህ ጽሑፎች ግን
በፕሮቴስታንት መጽሐፍ ቅዱሳችን ውስጥ እንዳይገቡ ተደርገዋል። ካቶሊኮች እነኚህን መጽሐፍት በመጽሐፋቸው ውስጥ እንዲገቡ አድርገዋል። ይህን ያደረጉበት የራሳቸው ምክንያት ይኖራቸዋል። እኛ በመጽሐፍ ቅዱሳችን ውስጥ እንዳይገቡ ያደረግንበት ምክንያት ቀላል ነው። መጽሐፍቱ የራእይ መጽሐፍት ሆነው ያልተጻፉ በመሆናቸው ጥናት ብታካሂዱ በበቂ ምክንያት ጽሑፎቹ የራእይ ጽሑፎች አለመሆናቸው ይጋለጣል። እንደ እስላምም አባባል ተከታዮቹ በኦሪትና በወንጌል እንደሚያምኑ ይነግሩናል። በኦሪትና በወንጌል እናምናለን ይሉንና ነገር ግን ይህ የናንተ ኦሪጅናሉ ሳይሆን የተበረዘ መጽሐፍ ነው ይሉናል። ታዲያ በስህተት የተሞላ መጽሐፍ ከሆነ እምነታችን ከንቱ ነው ማለት ነው። ይሄ በጀ ያስኩት ይህ መጽሐፍ የተሳሳተ ከሆነ የእግዚአብሔር ቃል አይደለም ማለት ነው። ስለዚህ በሚሊዮን ሚሊዮኖች የሚቆጠሩ ክርስቲያኖች ከንቱ እምነት ተከትለዋል፣ ከንቱ ህይወት ኖረዋል፣ ከንቱ ሞትም ሞተዋል ማለት ነው። እንደሚነግሩንም እነዚህ መጽሐፍት ኦሪትና ወንጌል ዋናዎቹ ከእግዚአብሔር በራእይ የተሰጡት ጠፍተዋል ነው የሚሉን። ማንም ግን የት እንደጠፉ መቼ እንደጠፉና እንዴት እንደጠፉ ሊነግረን የሚችል ያለ አይመስለኝም። የሚከተለውን ጥያቄ መጠየቅ ያለብኝ ይመስለኛል። እነዚህ ኦሪጂናል መጽሐፍት ቁርአን እንደሚለው የጌታ ቃል ነበሩ። ማንም የተማረ ሙስሊም ይህንን ያረጋግጣል። ቁርአኑ የተጠበቀ ከሆነና ሌሎችም ኦሪትና ወንጌልን የመሳሰሉት የጌታ ቃሉ ከሆኑ ከመጥፋት አይጠብቃቸውምን? እኛ ክርስቲያኖች እግዚአብሔር ምንም የማይሳነው መሆኑን እናምናለን። እስልምናም ይህንኑ ያምናል። እግዚአብሔር ምንም የማይሳነው ከሆነ እነዚህን መጽሐፍት ከመጥፋት ይጠብቃቸዋል ማለት ነው። መሐመድ እነዚህን መጽሐፍት በቁርአንና በሌሎች ተጽፈው የነበሩ ቅዱሳን መጽሐፍት ውስጥ ብዙ ጊዜ ይጠቅሷቸዋል። በዚህ ምሽት በእጄ የያዝኩት የማቀርብላችሁ የኦሪት መጽሐፍ በመሐመድ ጊዜና ዘመን የነበሩ አይሁዶች የነበሯቸው ብሉይ ኪዳን መጽሐፍት ናቸው። አልተለወጡ። ይሄ በእጄ የያዝኩት የአዲስ ኪዳን ወንጌል መጽሐፍም በመሐመድ ጊዜና ወቅት በቤተ ክርስቲያን እጅ የነበረው መጽሐፍ ነው። ጌታ ከመጥፋት ጠብቋቸዋል። ስለዚህ እምነታችን ዋጋ ቢስ ከንቱ አይደለም። በዚህ ምሽት እምነታችን ከንቱ አለመሆኑን እንዳረጋገጥኩ አምናለሁ፣ እርግጠኛ ነኝ። ሁሉም እዚህ ያሉ ሙስሊሞች ያውቁታል። ከመሐመድ ሞት በኋላ የተለያዩ የቁርአን አይነቶች በየአካባቢው ተሰራጭተው እንደነበሩ ይታወቃል። በከሊፋው ኦትማን ትእዛዝ ሙስሊም ምሁራን ደረጃውን የጠበቀ አንድ ወጥ ቁርአንን እንዲያዘጋጁ ተጠይቀዋል። ስንቶች ሙስሊሞች ናቸው ይህን የሚያውቁ? ይህ የሆነው ከመሐመድ ሞት በኋላ ብዙም ሳይዘገይ ነበር። ይህ ሊደረግ የቻለውም ብዙ አይነት የቁርአን ቅጂ መጽሐፍቶች ስለነበሩ ነው። ዛሬ የምንነጋገረው ስለ ቁርአን አይደለም። ይህን ድርጊት እንድታውቁት ጣል ለማድረግ ፈልጌ ነው። እነዚህ ቅጂዎች የተለያዩ አይነት አነባበቦች ነበሯቸው። ከሊፋው በስልጣን ዘመናቸው በተለያዩ የሶሪያ ግዛቶች፣ በአርሜኒያና በኢራቅ ሙስሊሞች ቁርአንን በአረቢያ ከሚነበብበት አኳኋን ውጪ በተለያየ መልኩ ያነቡ እንደነበረ መልእክት ደርሷቸው ነበር። ኦትማን ከመሐመድ ሚስቶች አንዷ የነበረችውንና የየመር ልጅ የሆነችውን ስሟን በትክክል ጠርቼ ከሆነ ሐፍሳ ዘንድ ቁርአኖቹ እንዲመጡላቸው በአስቸኳይ ዘይድ ቢን ሳቢትንና ሌሎች ሶስት ሰዎችን የቁርአን ኮፒ እንዲያዘጋጁና አስፈላጊ ሆኖ ሲያገኙት
እንዲያርሙት አዘዋል ይህ ቅጂ ከተዘጋጀ በኋላ ከዚህ ቁርአን ውጪ ያሉት ላይ መሰረታዊ እርምጃ ወስደዋል ኦትማን ለተለያዩት የሙስሊም ግዛቶች አንዳንድ የተጠናቀቁ የቁርአን ቅጂዎችን በመላክ በጥቅም ላይ ውለው የነበሩት በሙሉ እንዲቃጠሉ አዘዋል እርስ በርስ ካልተጋጩ የተቃጠሉበት ምክንያት ለምን ይሆን መጽሐፍ ቅዱስን ይቃጠል የሚሉ ካሉ መጽሐፉን የሚጠሉት ብቻ ናቸው ቁርአን የሚያምር መጽሐፍ ነው ስነ ጽሑፋዊ ይዘቱም አቻ የለውም ነገር ግን ስንት ጥቅሶች ከአይሁዶች ታሪክና የሞራል አስተምህሮቶች እንደተቀዱ የምታውቁ ስንቶቻችሁ ትሆኑ በአምላክ ቃል ውስጥ እርስ በርሳቸው የሚጋጩና ልዩነቶች አሉባቸው ተብለው የሚነገርላቸውን ለጥቂት ጊዜ ያህል ማየት ፈልጋለሁ ከዚህም ተነስቼ የቃሉን ትክክለኛነት አረጋግጣለሁ መጽሐፈ ሳሙኤል ካልዕ ምዕራፍ 24 ቁጥር 1 እና መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 21 ቁጥር 1 እግዚአብሔር ዳዊትን አስነሳ ሳሙኤል ሁለተኛ ደግሞ ሰይጣን ዳዊትን አነሳሳ ይህ እርስ በርሱ የሚጋጭ ይመስላል ጥናት ያደረገ ሁሉ እንደሚያውቀው አንዳንዴ ጌታ ራሱ ይህንን ያደርጋል የተባለውን ሳያደር በሌሎች እንዲደረግ ፈቃዱ የሚሆንበት ጊዜ አለ ከናንተ ጋር ለመተማመን ያህል በቁርአን ውስጥ ያለ ተመሳሳይ የእግዚአብሔር ድርጊት መገኘቱን አውሳል ይህንንም መድገም እፈልጋለሁ እዚህ እርስ በርሱ የሚጋጭ ነገር የለም እግዚአብሔር በተለይ በብሉይ ኪዳን ውስጥ በብዙ ቦታዎች አንድ ድርጊት እንዲፈጸም ሲፈቅድ ኃላፊነቱን የእርሱ ተደርጎ ይወሰዳል በርግጥም የድርጊቱን ውጤት ስትመለከቱ ኃላፊነቱ የእርሱ ነው አንደኛ ነገሥት ስለ አባሺ የሰለሞን ፈረስ ጋጦች ይናገራል መጽሐፈ መዋዕል ካልዕ ደግሞ 4000 ይላል ሁለቱም ተመሳሳይ ታሪክን ያወራሉ ይህ እርስ በርሱ የሚጋጭ ነው ብለን ብንወስ አይሆንም በርግጥ ነው ይሄ ግልጽና በቀላሉ የሚታወቅ ነው ስለ አንድ አይነት ታሪክ ነው የሚናገረው በመጽሐፍ ቅዱስ በብዙ ቦታዎች ስለ አንድ አይነት ጉዳይ በተለያየ መንገድ የተገለጹ አሉ የቁጥር አሃዞች ይሰጥና አንዱ ካንዱ ጋር ቀላል የሆኑ የቁጥር ለውጦች ይኖራሉ አንድ ቦታ 2000 ብሎ በቀዳማዊና በካልዑ ዜና መዋዕል ላይ 3000 ወይም ሌላ ቁጥር የሚልበት ሊኖር ይችላል ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ስታመነዝር ስለተያዘችው ሴት ታሪክ ይሆናል አንዳንድ ሰዎች እንደውም በኦሪጅናሉ ውስጥ ያልነበሩ ናቸው ይላሉ የተጨመረበሩና አዲስ የተጨመሩ ናቸውም ይላሉ ነገር ግን የቮልካት የኢየሩሳሌም የሜቶናይቶች የኢትዮጵያ እንዲሁም ቀደምት የቤተ ክርስቲያን አባቶች በቀድሞው ዋናው ኦሪጅናሉ መጽሐፍ ውስጥ እንደነበረ ያረጋግጣሉ እነዚህ መጽሐፍት እውነቱን ያዘሉ የነበሩ ናቸው በጌታ ቃል ውስጥ ሁለተኛ ነገሥት ምዕራፍ 19 እና ትንቢተ ኢሳይያስ ምዕራፍ 37 ልዩነት የሌለባቸው አንድ አይነት ናቸው ምዕራፎቹ ቃል በቃል አንድ አይነት ናቸው ለምን ሆኖ ከአምላክ የተሰጠ ከሆነ አምላክ ራሱን ይደግማል ለምን አይደግመው ኢየሱስ አንዳንድ ጊዜ ራሱን ደግሞ አልነበረም በቁርአን ሱራ 32 5 ላይ 1000 ዓመት የሚል አለ ሱራ 7 4 ላይ 50000 ዓመት የሚል አለ አንድ ቀን እንደ 1000 ዓመት በሌላ ቦታ ደግሞ አንድ ቀን እንደ 50000 ዓመት ይሄ እርስ በርሱ የሚጋጭ ነው እዚህ ጋር ልነግራችሁ የምፈልገው ይህ መጽሐፍ የተሳሳተ የተጭበረበረ ወይም የተፈበረከ ጽሑፍ ከነበረ አጭበርባሪዎቹ እነዚህን እርስ በርስ የሚጋጩትን ጽሑፎች ለምንስ ከጌታ ቃል ውስጥ ያወጣቸዋል ብላችሁ አታስቡ
ለመሆኑ እንዴ ቆም ብላችሁ አስባችሁ ታውቃላችሁ? እንዳለ እንዲቆይ ትተውታ ቃሉን በመጠበቅ ከግሪክና ከኢብራይስጥ ቋንቋ በአድካሚ ሁኔታ ተርጉመውታል። ታዲያ ምን ተከሰተ? የእግዚአብሔር ቃል ከሆነ ለምን እነዚህ እርስ በርስ የሚጋጩ ነገሮች ተገኙ? መልሱ ቀላል ነው። በእነዚያ ቀናት የዜሮክስ ፎቶኮፒ ማሽን አልነበረም። ኮምፒውተሮች አልነበራቸውም። ቅጂዎቹን በእጃቸው ነበር የሚጽፉት። ስለዚህ ጸሐፊዎቹ አንዳንዴ ሲጽፉ ስህተት ይሰራሉ። በዚህ ጉዳይ ላይ ሙስሊም ወንድሞቻችንም የሚስማሙ ይመስለኛል። በማቴዎስና በሉቃስ ወንጌል የተጠቀሱትን የዘር ሐረጎች በተመለከተ ማቴዎስ ላይ የዮሴፍ የዘር ሐረግ ሲሆን በሉቃስ ወንጌል ደግሞ የተዘረዘረው የማርያም የዘር ሐረግ ነው። በኢየሩሳሌም ባለው ቤተ መቅደስ ውስጥ የተሳሳተ ነገር ቢኖር ኖሮ ጊዜ ያለቀብኝ ነው። በኢየሱስ የዘር ሐረግ ላይ ስህተት ቢኖር ኖሮ በፍጥነት ያወጡት ነበር። ነገር ግን አላደረጉትም። ይሄ መጽሐፍ የታሪክ መጽሐፍ ነው። ስለ ከተሞችና ሰዎች በሺዎች የሚቆጠሩ እውነተኛ ማብራሪያዎችን ይሰጠናል። የአርኪኦሎጂ ወይም የስነ ቅርስ ፍለጋዎች ተካሂደው በመጽሐፉ ውስጥ ስለ ተሰጡ ማብራሪያዎች በአንዲት ቃል እንኳን ሐሰት ሆነው አያውቁም። በሚሊዮኖች ቶን የሚቆጠር የአፈር ክምሮች ለቅርስ ፍለጋ ተቆፍረው የአንድም አርኪኦሎጂስት አካፋ በአንዲት ቃል እንኳ መጽሐፉን ሐሰት ሊያደርግ አልቻለም። በሁለተኛነት ይህ መጽሐፍ የትንቢት መጽሐፍ ነው። በሺዎች የሚቆጠሩ ትንቢቶች አሉበት። ሁሉም እውነት ሆነዋል። ቀጥዬ አንድ ነገር በማለት ንግግሬን ለመዝጋት እወዳለሁ። 3 ደቂቃ የሚያህል ጊዜ ይቀረኛል። ለመናገር ከፈለኩት አንድ ሶስተኛውን ብቻ ነው የተናገርኩት። እኚህን ሰው ከዚህ በፊት አይቻቸው አላውቅም። የጻፏትን ትንሽ የዮሐን መጽሐፍ አንብቤያታለሁ። ሚስተር ዲዳት ለርሶ ለገልጽሎ የምፈልገው ነገር መጽሐፉ ትንሽ ስሜቴን ጎርቶት እንደነበረ ነው። ከርሶ ትልቅ ትህትና ነበር የምጠብቀው። ስለ ዛሬው መገናኘታችን ሳይሆን ስለ ትንሽየዋ መጽሐፎ ማለቴ ነው። ውስጤ በጣም አዝኖ ነበር። ቅዳሜ ማታ ለጸሎት ወደ ቤተ ክርስቲያን ሄጄ ነበር። ስለ ዛሬው መገናኘታችን መጸለይ ሲጀምር ጌታ ልቤን እንዳናገረው አምናለሁ። እርሶ ስለሚበልጡኝ ለእድሜውና ለውቀቱ ደረጃ የሚገባውን ክብር እየሰጠው የማምነው ጌታዬ እኚህን የተከበሩ በልልኝ ያለኝ ይህ ነው። ከ2000 ዓመት በፊት አንድ ሰው ነበረ፣ ሳውል። ክርስቲያኖችን አይወድም ነበር። እርሱም ታሪኩን የሚያውቁት ይመስለኛል። ሳውል በአንድ ወቅት ወደ ደማስቆ በሚወስደው መንገድ ላይ ኢየሱስን ያገኘዋል። ኢየሱስም ጎድ ወይም ልምጭን ስለምን በርግጫ ትገጥማለህ ብሎ ጠየቀው። እኔ እንደማምነው የሰማዩ አባታችን እንድጠይቆም እንደጠየቀኝ በአክብሮት የምጠይቆ ለምን ታላቁን ነቢይ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን በርግጫ ይገጥማሉ? እኔን ያናገረኝ እግዚአብሔር ከነበረ ሚስተር ዲዳትን በጣም ወዶታለሁ። እኔ የፍቅር አምላክ ነኝና በላቸው ብሎኛል። ቀጥለህ ልባቸውን ለእኔ ከሰጡኝ ብቸኝነትን፣ ህመምንና ባዶነትን ከልባቸው አውጥቼ ከዚህ ቀደም በሕይወታቸው አይተውት በማያውቁት መልኩ ሙስሊሙ ሕዝብ እንዲወዳቸው አደርጋቸዋለሁ ብለዋል በልልኝ ብሎኛል። ይህንን በአንድ ሶስተኛ የተቀጨውን ንግግሬን የማበቃው የሚከተለውን በማለት ነው። እንወዶታለን፣ እግዚአብሔር ይወዶታል።
ጌታ ይባርኮት أهون وندم أحمد ديدات أعوذ بالله من الشيطان الرجيم بسم الله الرحمن الرحيم فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا وويل لهم مما كتبت ايديهم وويل لهم مما يكسبون صدق الله العظيم مستر تشيرمان اند برذرن يتكبروا استباباري انديهم وندموچي بقطتا ودرئسو لمغبات بفلغم وندم سواغار تلتيقوين تياقي يمنت قالين لمستت تغدجالو يهم مندنو እኛ ሙስሊሞች እንዳጋጣሚ ሆኖ ክርስቲያን ያልሆነ በኢየሱስ ማመንን የሃይማኖቱ ተከታዮች ላይ የእምነት መሰረት ያደረገ ሃይማኖት ነው ያለን። ማንም ሙስሊም በኢየሱስ እስካላመነ ድረስ ሙስሊም አይባልም። ኢየሱስ ከአላህ ሱብሃነሁ ወተዓላ ተላላቅ መልእክተኞች የላቀ ደረጃ ያለው መሆኑን እናምናለን። እሱ መሲሁ እንደነበረ እናምናለን። ዘመነኛ ክርስቲያኖች እንኳን የሚክዱትን እኛ በሱ ተአምራዊ ውልደት እናምናለን። በአላህ ሱብሃነሁ ወተዓላ ፈቃድ ሙታንን እንዳስነሳ ድውዮችንና አይነ ስውሮችን በሱ ፈቃድን ያሻረ መሆኑን እናምናለን። እስከዚህ ድረስ አብረን ከተጓዘን በኋላ የምንለያይበት ብቸኛ ጉዳይና በሙስሊሙና በክርስቲያኑ መካከል ያለው ብቸኛ ልዩነት እኛ የምንለው እሱ በሰው የተመሰለው ኃያሉ አምላክ አይደለም። አምላክ ስጋ ለብሶ ወይም አምላክ የወለደው ልጁ አይደለም ነው የምንለው። በዘይቤያዊ አነጋገር ሁላችንም መጥፎም ሆነን ጥሩ የጌታ ልጆች ነን። ኢየሱስም ከማንኛችንም የበለጠ ለአላህ ቀረቤታ ያለው ልጅ መሆን ይገባዋል። ምክንያቱም እሱ ከማናችንም በላይ ለአላህ ታዛዥና ታማኝ ስለሆነ ነው። በዚህ አይነቱ አመለካከት ከወሰር ነው ያለምንም ቅድመ ሁኔታ ልጁ ነው ብለን እንስማማለን። ነገር ግን ክርስቲያኖች የፈጠረው ሳይሆን የወለደው ነው በሚሉት አንስማማም። ወደ ርዕሱ ስመለስ ርዕሳችን መጽሐፍ ቅዱስ የፈጣሪ ቃል ነውን የሚለው ሲሆን ወንድም ስዋጋርት የተለያየው አይነት መጽሐፍትና ትርጉሞች አንድ እንደሆኑ ሊያስረዱን ሞክረዋል። እኛ ሙስሊሞች ወደ እንግሊዝኛ ቋንቋ እንኳን ብቻ የተተረጎሙ በርካታ የቁርአን ትርጉሞች አሉ። የተለያየ ሰዎች የተረጎሙት እንደ ዩሱፍ አሊ محمودي بيكتول ديريا بادي وزتا ينجليزينيا ترغوم جن بتلايو گلسابوچ ازي گا ترغوم مالتاچن يقالاتوچ اتتقاقمن مرچا نو يمياملاكتو يقالاتوچ مرچا يتوسنو قالاتوچن كعربينيا ود انگليزينيا قوانقوا لمترغوم يقالاتوچ مرچا ورشن ويم درسانات ወይም የተለያየ መጽሐፍት ማለት ግን ከትርጉም ጋር በጣም የተለያየ ናቸው። ተመልከቱ በጀ ይሄ መጽሐፍ ቅዱስ ይገኛል። ወንድም ስዋጋርትና የተለያየ ብዙ ፕሮቴስታንቶች የፈጣሪ ቃል ነው ብለው አይቀበሉትም። የሮማ ካቶሊክ ቨርሽን መጽሐፍ ቅዱስ ነው። የድዌ መጽሐፍ ቅዱስ ቨርሽን ይህ መጽሐፍ በውስጡ 73 መጽሐፍት ይገኛሉ። የ73 መጽሐፍት ስብስብ ነው። ወንድም ስዋጋርት ከሚምሉበት መጽሐፍ ቅዱስ በላይ 7 ተጨማሪ መጽሐፍት አሉት።
ይሄ የንጉስ ጀምስ ቨርሽን ወይም መጽሐፍ ቅዱስ ነው። ወንድም ስዋጋርት የሚምሉት በዚህ መጽሐፍ ቅዱስ ነው። በኢቫንጀሊስት መጽሔት በዲሴምበር በወጣው ላይ አንድ ሰው ስለ መጽሐፍ ቅዱስ የፈጣሪ ቃልነት ጠይቋቸው ወንድም ስዋጋርት ሲመልሱ የእግዚአብሔር ቃል በቅንፍ ውስጥ የንጉስ ጀምስን ቨርሽን ማለቴ ነው ብለውታል። በኢቫንጀሊስት ዲሴምበር 1985 የንጉስ ጀምስ መጽሐፍ ቅዱስ በኢቫንጀሊስት ዲሴምበር 1985 የንጉስ ጀምስ መጽሐፍ ቅዱስ የንጉስ ጀምስ መጽሐፍ ቅዱስ ሰባቱን መጽሐፍት ከመጽሐፍ ቅዱስ ውስጥ አውጥቶ ይወረውራል ወጥተው ተወርውረዋል። በሌላ አነጋገር እነዚህ ሰባቱ መጽሐፍትን ፕሮቴስታንቶች እንደ አምላክ ቃል አይቀበሉትም ማለት ነው። ቴክኒካዊ ቃላትን ትጠቀማላችሁ አፖክሪፋን የመሰለ። ብዙሃን ክርስቲያኖች አፖክሪፋ ምን ማለት እንደሆነ አያውቁ። አፖክሪፋ ማለት አጠራጣሪ ደካማ ማለት ነው። የፈጣሪ ቃል ተብሎ በመጽሐፍ ቅዱስ ውስጥ መግባት አይኖርበትም። ስለዚህ ፕሮቴስታንቶች የተፈበረከ ቃል ነው ብለው አውጥተው ወርውረውታል። ሰባቱ መጽሐፍት ከዚህ መጽሐፍ ቅዱስ ወጥተው ተወርውረዋል። ይህንን መጽሐፍ ፕሮቴስታንቶች እንደ የፈጣሪ ቃል አይቀበሉትም። ልክ ነኝ? ይህ የአምላክ ቃል አይደለም። ስለዚህ ወደ ጎን እናስቀምጠዋለን። ከእናንተ ጋር እስማማለሁ፣ የምትሉኝን ሁሉም እቀበላለሁ። የፈጣሪ ቃል አይደለም ካላችሁም እቀበላለሁ፣ ወደ ጎንም አስቀምጠዋለሁ። አሁን ይህ የንጉስ ጀምስ መጽሐፍ ቅዱስ ከ66 መጽሐፎቹ ጋር የእግዚአብሔር ቃል ነው እያላችሁኝ ነው። ይህ መጽሐፍ ለመጀመሪያ ጊዜ የታተመው እንደ አውሮፓውያን አቆጣጠር በ1611 በንጉስ ጀምስ ትእዛዝ ነበር። የንጉሱ ስምም በውስጡ ተጽፎ ይገኛል። በፈቃድ የታተመ። በማን ፈቃድ? በኃያሉ አምላክ ሳይሆን በንጉስ ጀምስ ፈቃድ። እሱ ነው የፈቀደው፣ ኃያሉ እግዚአብሔር አይደለም። አሁን ቀደምት መጻሕፍት ወደሚሉት ስንመለስ፣ ቀደምት ማለት ምን ማለት እንደሆነ ስጠይቅ የሚነገረኝ ከኢየሱስ ልደት በኋላ ከ400 እስከ 600 ዓመት ባለው ውስጥ የተጻፉትን እንደሆነ ነው። አሁን ደግሞ በጣም ቀደምት ወደ ሆነው መጽሐፍ ደርሰናል። ወደ ቀደምቶቹ ጽሑፎች እኛ ቨርሽን መጽሐፍ ቅዱስ ወይም ትርጉም RSV Revised Standard Version ወይም ደረጃውን ጠብቆ የተከለሰ መጽሐፍ ቅዱስ ተብሎ የተሰየመው ከቀደምት መጽሐፍት የተወሰደና ከ200 እስከ 300 ዓመት ከኢየሱስ ሞት በኋላ የተጻፈ ነው። ይህ ማለት ለምንጩ የቀረቡ ናቸው ማለት ነው። ብዙ ተቀባይነት ያገኘ ማንኛውም ሰነድ ለምንጩ የቀረበ ይሆናል። ይህንን ማንም የሚጋራው አስተሳሰብ ነው። በኢየሱስ ዘመን ከተጻፈና ኢየሱስን በፊርማው ካረጋገጠው ምንም ጥያቄ አይነሳም። ይሄ መጽሐፍ ቅዱስ ቅጂ እድሜው ከኢየሱስ በኋላ ከ400 እስከ 600፣ ይሄኛው የተከለሰው ደግሞ ከኢየሱስ በኋላ ከ200 እስከ 300 ዓመታት የነበሩ ናቸው። የታተመው እዚህ ሀገራችሁ አሜሪካ፣ እንግሊዝና ካናዳ ውስጥ በተመሳሳይ ጊዜ ሲሆን ለዚህ የመጽሐፉ ትርጉም በተዋውቅ አላቶች ሙገሳን ተችሯል። አንድ የእንግሊዝ ቤተክርስቲያን ጋዜጣ ባለንበት ምዕተ ዓመት ጥራቱን ጠብቆ የተዘጋጀ መጽሐፍ፣ ጥራቱን የጠበቀ። የታይምስ የሥነ ጽሑፍ መጽሔት ደግሞ የዘመኑን ትምህርታዊ መረጃዎች የተጠቀመ የታላላቅ ስመጥር የሃይማኖት ምሁራን ንጹህ ትርጉም ይለዋል። ሕይወትና ሥራ የሚባለው ሌላኛው መጽሔት ደግሞ ተወዳጅ ባህሪ ያለው በፈቃድ የተከለሰና ከክለሳው ጋር አዲስ የትርጉም ትክክለኛነትን ያጣመረ ይለዋል። አዲስ ትክክለኛነት
የእንግሊዙ ታይም መጽሔት ደግሞ በጥራቱ የላቀና ለኦሪጅናሉ የቀረበ ትርጉም ብሎታል። በ1952 ለመጀመሪያ ጊዜ ለህትመት ያበቁት አታሚዎች ለንጉስ ጀምሱ መጽሐፍ ቅዱስ ቨርሽን የሰጡትን ሙገሳ እንመልከት። እነዚህም ሙገሳዎች ሳላነሳቸው ካለፍ ክብር ቀንሻለሁ ሙያዬንም በሚገባ አልተወጣሁም ማለት read those tributes out to you why brother swaggart loves it ወንድም ስዋጋርት ይህን ንጉስ ጀምስን እንደሚወዱት ሁሉ እኔም የምሰጣችሁ ጥቅሶች በሙሉ ከዚህ መጽሐፍ ቅዱስ ብቻ ነው እንደዚህ አይነቱን ቋንቋ ወደዋል ነገር ግን በአሁኑ ጊዜ አንዳንድ ቃላቶችንና አገላለጾችን ይጠቀማሉ ይህ አጠቃቀማቸው ደግሞ ከቀደምቱ ክርስቲያኖች ጋር የማይጣጣም ለምሳሌ ወንድሜ ስዋጋር ለንግግራቸው መደምደሚያ የተጠቀሙበትን ብንመለከት በደማስቆ መንገድ ላይ ጳውሎስ አለ የቀደምት ክርስቲያኖች ጠላት የነበረው ጳውሎስ ወደ ደማስቆ ሲሄድ በመንገድ ይያለ ራእይ ይታየዋል በራእዩም ኢየሱስ ክርስቶስ ተገልጾለት በዕብራይስጥኛ አናገረው ሳውል ሳውል ለምንስ ከብረት መውጊያ ወይም ፕሪክስ ጋር እርግጫ ትገጥማለህ አለ አንተ የምታሳድደኝ ኢየሱስ ነኝ የመውጊያውን ብረት ብትቃወም ላንተ ይብስብሃል በንጉስ ጀምስ መጽሐፍ ቅዱስ ውስጥ ይህ ነው ትክክለኛው ጥቅስ ወንድምስ ዋጋር ለምን ጎድ ወይም ልምጭ የሚለውን ቃል ፕሪክስ ወይም የመውጊያው ብረት በሚለው ፋንታ እንደተጠቀሙ አይገባኝም ብዙ ክርስቲያኖችን ጎድ ምንድነው በየጠይቄ ነበር ማንንም ትርጉሙን አያውቅም ለምንድነው ቃላቶችን የምትቀያየሩት መጽሐፉ ፕሪክስ ካለ መባል ያለበት ፕሪክስ ነው ይህ የንጉስ ጀምሱ መጽሐፍ ቅዱስ ትክክለኛ ቋንቋ ነው አሁን ግን ጎድስ ጎድስ እየተባለ ይጠራል ይህንን መጠሪያ በህይወቴ ሰምቼውም አላውቅም አዲስ ቃል አሁን የተፈጠረ ቃል ቃላቶችን ትርጉሞችን መቀያየ ጎድስ በመባሉ አሁን ምንም የምረዳው ነጥብ የለኝም ጎድስ ይህን የተከለሰውን መጽሐፍ የከለሱት 32 ስመጥር የሃይማኖቱ ምሁራን በ52 የቤተ ክርስቲያን ቅርንጫፎች በመደገፍ ስለ ንጉስ ጀምስ መጽሐፍ ቅዱስ የሚከተለውን ብለዋል ንጉስ ጀምስ መጽሐፍ ቅዱስ በበቂ ምክንያት ለእንግሊዝኛ ቋንቋ መሰረት የጣለ ነው ብለው ሰይመውታል ከላሾቹ በ1881 ስለ መጽሐፉ ለቀላልነቱ ለክብሩ ለኃይሉ ለአገላለጹ ለውጣ ወረዱ ለሙዚቃው ለደስታ ሰጪ ቃናው ያላቸውን አድናቆት ገልጸዋል ሌላ ማንንም መጽሐፍ ያላስተካከለውን ያህል እንግሊዝኛ ተናጋሪ ለሆኑት ህዝቦች በግል ባህሪያቸውና በህዝብ ድርጅቶቻቸው ጭምር ይህ መጽሐፍ ሰርጾባቸዋል ለዚህ መጽሐፍ ሊተመን የማይችል ውለታ አለብን ለእንግሊዝኛ ተናጋሪዎች ለአሜሪካኖች ለካናዳውያን እንግሊዞችና እንደኔ እንግሊዝኛ እንደ አፍ መፍቻ ቋንቋችን ለወሰደን ሰዎች ማለት ነው እንደ ወንድም ስዋጋርት ባይሆንም እኔ ከሌላ ቋንቋ በተሻለ እንግሊዝኛን እናገራለሁ በአጋጣሚ ደግሞ እንግሊዝኛ አፍ መፍቻ ይሆናል ምክንያቱም በእንግሊዝኛ አምላለሁ በእንግሊዝኛ አልማለሁ እንደ ሳይኮሎጂስቶቹ አባባል ከሆነ ደግሞ ይሄ ብቻ አፍ መፍቻ ያደርጋል ይህ ነው ውዳሴና ሙገሳው ለቁርአን እንደዚህ አይነት ሙገሳዎች ቢሰጡ ኖሮ ከዚህ በላይ ማሳመር ባልቻልኩ ነበር አሁን ለድንጋጤ ተዘጋጁ ነው ያልኳችሁ እነዚህ 32 ስመጥር ምሁራን በ52ቱ የቤተ ክርስቲያናቱ ቅርንጫፎች በመታገዝ ስለ ንጉስ ጀምስ መጽሐፍ የሚሉትን ስሙ የንጉስ ጀምስ መጽሐፍ ቅዱስ አሳሳቢና አስደንጋጭ ስህተቶች ተገኝተውበታል እነዚህ ስህተቶች ብዛት ያላቸውና እርማት የሚያስፈልጋቸው እነዚህ የኔ ቃላት አይደሉም ብዛት ያላቸውና እርማት የሚያስፈልጋቸው በመሆኑ የእንግሊዝኛው ትርጉም የክለሳ ጥሪ ያስፈልጋዋል ካሉ በኋላ ጥሪውን ተቀብለው ከለሱት በክለሳው ላይ ለኢቫንግሊስቱ ለሰባኪው ለትኩስ ወንጌላዊው የመጽሐፍ ቅዱስ ተማሪው ለሆነው የዮሐንስ ወንጌል ምዕራፍ 3 ቁጥር 16
ማንንም ስሙ የገነነ ሰባኪ ይህችን ጥቅስ ሳይውቅ በእጁ ደወል የሚያንቃጭል የለም። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 አንድያ የወለደው ልጁን እስኪሰጥ ድረስ ዓለሙን ሁሉ ወዷልና የሚለው ከንጉስ ጀምስ መጽሐፍ ቅዱስ ነው የምጠቅሰው። እርሱ የወለደው አንድያ ልጁ ወንድምስ ዋጋርት የወለደው የሚለውን ልዩ የሆነው ወይም ዩኒክ በሚል ቀይሮታል። ይሄ ከንጉስ ጀምስ መጽሐፍ አይደለም። says begotten I heard ወንድምስ ዋጋርት የንጉስ ጀምስ መጽሐፍ ቅዱስ የሚለው begotten ወይም የወለደው ነው። ዛሬ ጧት ወንድምስ ዋጋርትን በቲቪ ይሁን ወይም በቪዲዮ ሰምቻቸዋለሁ። ለቤተ ክርስቲያን ጓደኞቻቸው ወይም ለሆነ ለቡድን ሲናገሩ ነበር። ስለ ባቢሎን ወይም ስለ ሌላ ትምህርት እየሰጡ ነበር። የወለደው ወይም begotten የሚለውን ቃል ነበር የተጠቀሙት። ዛሬ ጧት በስምንት ሰዓት ጊዜ ውስጥ ልዩ የሆነው ወደሚለው ተከረበቱ። እኔ የምጠይቆት የወለደው የሚለው ቃል አሳፍሮት ነው? ኢየሱስ እግዚአብሔር የወለደው አንድያ ልጁ ነው ማለት አሳፍሮት ነው? ወንድምስ ዋጋርት ከጻፏቸው መጽሐፍ 30 ያህል መጽሐፍቶቻቸውን እዚህ ከመምጣቴ በፊት ደቡብ አፍሪካ መግዛት ነበረብኝ። እነዚህ መጽሐፎቻቸው ናቸው የገዛኋቸው። ከሰላሳ የሚበልጡ ናቸው። ማድረክ ስለነበረብኝ እያንዳንዱን በጥሞና አንብቤያለሁ። እሳቸው ስለምን እንደሚነጋገሩና በምን እንደሚያምኑ ማወቅ ነበረብኝ። በጥቅሉ ከክርስቲያኖች ጋር ስትወያዩ ማንኛውም ክርስቲያን በእምነት ጉዳይ ራሱን የተለየ አድርጎ ነው የምታገኙት። በማስረጃ ስትረቱት እኔ በዚህ አላምንም እኔ በዚህ አላምንም ይላችኋል። ከቢሊየን ክርስቲያኖች ውስጥ እያንዳንዱ ራሱን የተለየ ያደርጋል። የእንግሊዝ ቤተክርስቲያን አማኝ ነኝ ይልና ነገር ግን የቤተክርስቲያኒቷን አስተምህሮ ሲከተል አታዩትም። የሮማን ካቶሊክ ተከታይ ነኝ ይልና የሮማን ካቶሊክ ቤተክርስቲያንን አስተምህሮ አይከተልም። ሁሉም ለየት ያሉ ናቸው። ስለዚህ በእሳቸው መጽሐፍ ውስጥ እንዴት ግልጽ ብለው እንደተጻፉ እንመልከት። እሳቸው የዮሐንስ ወንጌል ምዕራፍ 3 ቁጥር 16 የተወለደ begotten በማለት ግልጽ ባለ መልኩ ጠቅሰውታል። በዚህ ምሽት ደግሞ ልዩ የሆነ ዩኒክ ብለው ቀየሩት። ምክንያቱ ይታያችኋል፣ ግልጽ ነው። ሙስሊሞች የዚህ አይነቱን አጠራር አጥብቀው ስለሚቃወሙ ነው። በቁርአን እንደተነገረን ለም የሊድ ወለም ይውለድ፣ አላህ ሱብሃነሁ ወተዓላ አይወልድም አይወለድምም ተብለናልና ነው። እርሱ አምሳያ የለውም። ወለም የኩን ለሁ ኩፍወን አሐድ። ቁርአን በሌሎችም ኃይለ ቃላት ይሄንን ልጅ ወለደ የሚለውን እሳቤ ያወግዛል። ምክንያቱም የመውለድ መነሻው የእንስሳ ባህሪ ስለሆነ ነው። መደቡም በዝቅተኛው የእንስሳ የወሲብ ደረጃ ስለሚመደብና ለአላህ ሱብሓነሁ ወተዓላ የዚህ አይነት እንስሳዊ የሆነ ድርጊት ደረጃ አይገባውም ብለን ስለምናምን ነው። በክርስትና አስተምህሮ ኢየሱስ እግዚአብሔር የፈጠረው ሳይሆን የወለደው አንድያ ልጁ ነው የሚባለው። ክርስቲያኖች በዚህ ጥቅስ የፈጠረው ሳይሆን የወለደው ልጁ ነው ሲሉ ምን ፈልገው እንደሆነ ማብራሪያ እንዲሰጡኝ እጠይቅ ነበር። ለኔ ለመንገር የምትፈልጉት በርግጥ ምንድነው ብዬ ጠይቃቸው ነበር። እመኑኝ ለአርባ ዓመታት ይሄን ስጠይቅ ማንኛውም እንግሊዛዊ ግለሰብ አፉን ሞልቶ የወለደው ብሎ የመለሰልኝ የለም። ነገር ግን አንድ አሜሪካዊ ደርባን ደቡብ አፍሪካ መስጊዳችንን ለመጎብኘት በመጡበት ጊዜ በአጋጣሚ የጎብኞች መሪ ሆኜ ሳስተናግድ ይሄ begotten ወይም የተወለደ የሚለው ቃል በመሃል በመነሳቱ ለመሆኑ በዚህ ቃል ምን እንዳውቅ ነው የተፈለገው? ምንስ ማለት ነው የተፈጠረ ሳይሆን የተወለደ መባሉ ስለምን ብዬ ስጠይቃቸው በጌታ ግንኙነት የተወለደ ማለት ነው አሉኝ። ምን ስላቸው እኔ እኮ አይደለሁም ያልኩት መጽሐፉ ነው አሉኝ። እመኑኝ መጽሐፉን በርግጥ ይህን ነው የሚለው። የፈጠረው ሳይሆን የወለደው ማለት በጌታ ግንኙነት የተወለደ ወይም የተገኘ ማለት ነው። ይሄን ድርጊት አምላክ አደረገ ብለው ያምናሉ?
ብዬ ስጠይቃቸው እኔ እኮ እንዲህ አላልኩም መጽሐፉ ነው ያለው ነበር ያለው ሙስሊም ለዚህ አይነቱ አላህ ልጅ ወለደ ማለትን የሚመስል አባባል ጠንካራ ተቃውሞአለሁ ይህ አባባል ቋንቋችሁንና የቤተ ክርስቲያን አስተምህሮቶቻችሁን መሰረት ያደረገ ነው ይሄ የሮማ ካቶሊክ የእንግሊዝ የሜቶናይት የሃይማኖት ትምህርትን መሰረት ያደረገ ነው የተፈጠረ ሳይሆን የተወለደ የሚለውን አባባል ትቀበላላችሁ እንደ አዳም አይደለም አዳም በእግዚአብሔር የተፈጠረ ነው ማንኛውም እንስሳ ውሻም አሳማም ይሁን አህያ በእግዚአብሔር የተፈጠሩ ናቸው ሁሉንም እሱ ከፈጠረ በምሳሌያዊ አነጋገር እሱ የሁሉም አባት ነው ማለት ነው ነገር ግን ኢየሱስ እንዲህ አይደለም እርሱ የወለደው እንጂ የፈጠረው አይደለም ትላላችሁ አስረዱ ስትባሉ ግን ይሳናችኋል ይሄን ነው ሙስሊሞች በጭራሽ የማይቀበሉት 32ቱ ስመጥር ምሁራኖቻችሁ በ52 የቤተ ክርስቲያን ቅርንጫፎች ድጋፍ ይሄንን የወለደው የሚለውን ቃል አውጥተው ወርውረውታል እኛን ለማስደሰት ነው ሙስሊሞች ይሄንን ቃል ካላወጣችሁ ነዳጅ አንሸጥላችሁም ብለዋችኋል አረቦች ይሄ ቃል ካልወጣ ነዳጅ አንሸጥም ብለዋችኋል ለምን አወጣችሁት ምክንያቱ አዲስ እንዲገባ የተደረገ ቃል ስለነበረ የእግዚአብሔር ቃልም ያልነበረ ስለሆነ ነው በጆም የተሸከሙት መጽሐፍ ቅዱስ ይሄ ቃል እንዲገባ የተደረገበት ጽሑፍ ይገኝበታል ዛሬ ጠዋት ባየሁት ቪዲዮ ደግሞ በመጽሐፍ ቅዱስ ውስጥ አንድ ቃል መግባት የሌለበት ገብቶ ቢገኝ መጽሐፉ እንዳለ መወርወር እንዳለበት ሲናገሩ አዳምጨውታል እንዳለ መጽሐፉ ነገር ግን እንደ ከላሾቹ አባባል አንድ ቃል ብቻ ሳይሆን እድል ተሰጥቷቸው የገቡ ብዙ ቃላት ይገኛሉ ወንድም ስዋጋርት ከጻፏቸው መጽሐፍት ባንዱ እንደሚነግሩን ስለ አንድ ነገር ለማወቅ ከፈለጋችሁ በእውቀቱ ወደ ተካኑ አዋቂዎች ዘንድ መሄድ ያስፈልጋል ምሳሌ ሲሰጡም ስለ ምድር ጥናት ማወቅ ከተፈለገ ወደ ጂኦሎጂስት መሄድ ነው የሚያስፈልገው ይሉናል ስለዚህ ስለ መጽሐፍ ቅዱስ ማወቅ ከፈለጋችሁ የት ነው የምትሄዱት ጸጉር አስተካካይ ጋር ወይስ ጫማ ሰሪ አይደለም የምትሄዱት ወደ መጽሐፍ ቅዱስ አዋቂና ምሁር ዘንድ ነው እነርሱ ደግሞ ይሄ የተፈበረከ ነው ብለው እየነገሩ ነው በመቀጠል ስላሴ አብ ወልድና መንፈስ ቅዱስ ወንድም ስዋጋርት ሲጠቅሱ ካንደኛው የዮሐንስ መልእክት ምዕራፍ 7 ቁጥር 7 ቃል በቃል ወስደዋል ሁሉም በሰማይ ነው ያሉት አብ አንድ ነው ወልድም አንድ ነው መንፈስ ቅዱስም አንድ ነው ሶስቱም እንደ አንድ ናቸው ጊዜ ከሰጡኝ የትኛው መጽሐፋቸው ላይ እንደጠቀሱት ላሳያቸው እችላለሁ ነገር ግን ይሄ ጥቅስ በያዝኩት መጽሐፍ ቅዱስ ውስጥ የለም ይሄ የአምላክ ቃል አይደለም በዚህ ውስጥ ይሄ ጥቅስ የለም ለምንድን ነው የሌለው ምክንያቱም የእናንተው 32ቱ ታላላቅ የመጽሐፍ ቅዱስ ምሁራኖቻችሁ በ32 ቅርንጫፍ ደጋፊዎቻቸው በመታገዝ የተሳሳተ ጥቅስ ነው ብለው ከመጽሐፉ አውጥተው ወርውረውታል